እዚች ጋር እና እዚች ጋር ሲይዛት እንደዚህ በጣም ባረክ ተቀጣ ናሙ። ወይኔ እናንተ ንጮት አስወጣው ና ወጣ ሙቢ ቅጣት አለዋ ኔጋ ቶ ነገር እሱ ሁሌ ነቅሎ አንዴ የሚወጣው አንዳንደኛ ምን እንቀልበት ጣ ብለ ወጣ። ሌላ ጊዜ ትቀጣለታለ። ናውጣ እግዚአብሔር ናውጣ። ፊቱ ምን አይነት ፊት ነው ይዞ መቼ ነገ ይቀጣለሁ። ናውጣ ዝም ብለ ውጣ። ያስፈቅዳልናውጣ ይጠባል። ቆይ ጆን ዳንኤል ይቀጡ ከነው ትወጣለህ። ንቀል እናውጣቱ ጆ ምን ማለት ነው? ነገ ሁላ ይለቀኝ እኮ ነገ ትቀጣለታለህ። እንትን ትለዋለህ። እሱ ለነ ብሎ የሚወጣው ኖ ሁለቱ ናቸው። አንተ ማሸነፍ ፈልጋለሁ። ለምን መሰለህ? ማን ሲያስቀጣኝ እንደነበር ስለማቅ ነው። ማን ነው አሁን እያስቀጣኝ የነበረው? ابزخدنا هنا يتعرف تتعرفنا خاف تمليش